እንዴት ዋላችሁ ተመልካቾች ከኢትዮጵያ ቴሌቪዥን ለቀን የተዘጋጀው ስፖርት ዜናዎችን ወደ እናንተ እናደርሳለን ሲንቄ ባንክ የስፖርት ዘገባችን አጋር ስለሆነም ከልብ ነው እናመሰግነው የ2017 የኢትዮጵያ ሴቶች ፕሪሚየር ሊግ የመጀመሪያ ሳምንት ጨዋታ በትናንትናው ዕለት ቀጥሎ ተደርጓል በዚህም ሲዳማ ቡናን ከሐዋሳ ያገናኘው ጨዋታ በምትክ ብራኑ የመጀመሪያ አጋማሽ 2 ግቦችና በሰርካለም ባሳ የሁለተኛ አጋማሽ 1 ግብ ሲዳማ ቡና 3-0 ማሸነፍ ችሏል በሌላ ጨዋታ ባህር ዳር ከተማም በተመሳሳይ ውጤት አዲስ አበባ ከተማን መርታት ችሏል ዛሬ ረፋድ 4 ሰዓት ላይ በአርባ ምንጭና አንበሬቾ መካከል የተደረገውን ጨዋታ አርባ ምንጭ 2-0 ሲረታ የአርባ ምንጭ 2 ግቦች ነጻነት መናና ሁን አየላ አስቆጥሯል ቀን 10 ሰዓት ላይ ድሬዳዋ ከተማ ከልደታ ክፍለ ከተማ የሚያደርጉትም ጨዋታ የመጀመሪያው ሳምንት የኢትዮጵያ ሴቶች ፕሪሚየር ሊግ የመጨረሻ መርሃ ግብር ሆኗል በኢትዮጵያ ፕሪሚየር ሊግ 7ኛ ሳምንት ትናንት በተደረጉ ጨዋታዎች ኢትዮ ኤሌክትሪክ ፋሲል ከነማን ሲያሸንፍ ኢትዮጵያ ቡና ከሱል ሽረ ነጥብ ተጋርቶ ወጥቷል የሊጉ መርሃ ግብር ዛሬም ቀጥሎ ሲደረግ ኢትዮጵያ ንግድ ባንክ ከወልዋሎ አዲግራት ዩኒቨርሲቲ የሚያደርጉት ጨዋታ ይጠበቃል መሰረት ተስፋዬ ተጨማሪ ዘገባ አዘጋጅታለች በኢትዮጵያ ፕሪሚየር ሊግ 7ኛ ሳምንት ትላንት ሁለት ጨዋታዎች ሲደረጉ በሁለቱ መርሃ ግብሮች 7 ግቦች ተቆጥረዋል በትላንት የሊጉ መርሃ ግብርም ኢትዮ ኤሌክትሪክ ፋሲል ከነማን ሲያሸንፍ ኢትዮጵያ ቡና ደግሞ ከስሁል ሽረ ጋር ነጥብ ተጋርቷል ቀን 10 ሰዓት ላይ በተደረገ ጨዋታ ፋሲል ከነማን የገጠመው ኢትዮ ኤሌክትሪክ ሳይጠበቅ 3-2 በሆነ ውጤት አሸንፏል 5 ግቦች የተቆጠሩበት የሁለቱ ክለቦች ጨዋታ ጥሩ ፉክክር የታየበት ሲሆን የአሰልጣኝ ዘሪሁን ጀንገታ ቡድን ኢትዮ ኤሌክትሪክ ሁለተኛ ተከታታይ ድሉን ያሳካበት መርሃ ግብርም ሆኗል ፋሲል ከነማ ተከታታይ ሽንፈቱን ባስመዘገበበት ፍልሚያ የኢትዮ ኤሌክትሪክን የማሸነፊያ ግቦች አቤል ሀብታሙ ናትናኤል ገብረ ጊዮርጊስና ያሬድ በየና አስቆጥረዋል ጌታነህ ከበደ በ10ኛው ደቂቃ ባስቆጠራት ግብ ጨዋታውን መምራት ችለው ለነበሩት ፋሲል ከነሞች ለድል ያላበቋቸውን ሁለቱንም ግቦች ጌታነህ ከበደ ከመረብ አሳርፏል ውጤቱን ተከትሎ ኢትዮ ኤሌክትሪክ ነጥቡን 9 አድርሶ ደረጃውን ወደ 5 ሲያሻሽል በሁለት ተከታታይ ጨዋታዎች የተሸነፉት አጼዎቹ በኩላቸው 11ኛ ደረጃን ለመያዝ ተገደዋል በትላንት ሌላ የ7ኛ ሳምንት መርሃ ግብር ኢትዮጵያ ቡናን ከስሁል ሽሬ ያገናኘው ጨዋታ አንዳቻ በሆነ ውጤት ተጠናቋል ቡናማዎቹ የውድድር ዓመቱ የመጀመሪያ የአቻ ውጤታቸውን ባስመዘገቡበት ጨዋታ ከመመራት ተነስተው አቻ በመውጣት ወሳኝ 1 ነጥብ አግኝተዋል ፋሲል አስማማው በጨዋታ የስሁል ሽረን የመሪነት ግብ ሲያስቆጥር አንተነ ተፈራ ደግሞ በፍጹም ቅጣት ምት ቡናማዎችን አቻ ያደረገች ግብ አስቆጥሯል ከውጤቱ በኋላ ኢትዮጵያ ቡና በ7.9ኛ ስፍራ ላይ ሲቀመጥ ስሁል ሽረ በ6.14ኛ ደረጃን የያዘበትን ውጤት አስመዝግቧል confidence and opportunity saved off the line የኢትዮጵያ ፕሪሚየር ሊግ 7ኛ ሳምንት ዛሬ በሚደረጉ ጨዋታዎች ይጠናቀቃል ዛሬ በሊጉ የ7ኛ ሳምንት ማገባደጃ የሆኑ ሁለት ጨዋታዎች ሲደረጉ ያምናው ሻምፒዮን ኢትዮጵያ ንግድ ባንክ ከወልዋሎ አዲግራት ዩኒቨርሲቲ የሚያደርጉት ጨዋታ ደግሞ ተጠባቂ ሆኗል በውድድር ዓመቱ 4 ጨዋታዎችን ብቻ ያደረገው ኢትዮጵያ ንግድ ባንክ ወደ ጠንካራ ተፎካካሪነቱ ለመምጣት የሚያደርገው ጨዋታም ይሆናል በፕሪሚየር ሊጉ ካደረገው 4 ጨዋታ በሁለቱ የተሸነፈው የአሰልጣኝ በጸሎት ሉል ገድ ቡድን የኢትዮጵያ ንግድ ባንክ በ4.15ኛ ደረጃ ላይ ተቀምጦ የዛሬውን ጨዋታ ያደርጋል በ3 ተከታታይ ጨዋታዎች ድል የራቀው ሻምፒዮኑ ንግድ ባንክ ያለምንም ነጥብ የሊጉ ግርጌ ላይ የሚገኘውን ክለብ ወልዋሎ አዲግራት ዩኒቨርሲቲን የሚገጥምበት ጨዋታ ምሽት 1 ሰዓት ሲል ጅማሮውን ያደርጋል ከአመታት በኋላ ወደ ፕሪሚየር ሊጉ የተመለሰው ወልዋሎ አዲግራት ዩኒቨርሲቲ በሊጉ አስከፊ ጅማሮን ካደረገ በኋላ አሰልጣኝ አሸናፊ በቀለን አሰናብቷል ወልዋሎ አዲግራት ዩኒቨርሲቲ በሊጉ ካደረጋቸው 5 ጨዋታዎች በ5ቱም ተሸንፏል ከአሰልጣኝ ስንብት በኋላ የመጀመሪያ ጨዋታቸውን የሚያደርጉት ቢጫ ለባሾቹ ከወዲሁ ካሉበት የወራጅ ቀጠና ውስጥ ለመውጣት ጨዋታዎችን የማሸነፍ ግዴታ ውስጥ ገብተዋል ኢትዮጵያ ንግድ ባንክ በሊጉ መክፈቻ አርባ ምንጭን ካሸነፈ በኋላ ድል የራቀው ሲሆን በሊጉ ደረጃውን ለማሻሻል የሚያደርገው ወሳኝ ፍልሚያም ይሆናል ከኢትዮጵያ ንግድ ባንክና ከወልዋሎ አዲግራት ዩኒቨርሲቲ ጨዋታ አስቀድሞ ቀን 10 ሰዓት ላይ በሜዳው የኢትዮጵያ ፕሪሚየር ሊግ ጨዋታዎችን እያደረገ የሚገኘው ድሬዳዋ ከተማ ከሃዲያ ሆሳ ይጫወታሉ በሊጉ ጅማሮ በሁለት ተከታታይ ጨዋታዎች ካሸነፈ በኋላ ባለፉት 3 ጨዋታዎች ውጤት የራቀው ድሬዳዋ ከተማ ከድል ጋር ለመገናኘት የሚያደርገው ፍልሚያም ይሆናል በውድድር ዓመቱ በአንድ ጨዋታ ብቻ የተሸነፉት ቡርቱካናማዎቹ 3ኛ ድላቸውን እያለሙ በሊጉ 17ኛ ስፍራ ላይ የተቀመጠውን ሃዲያ ሆሳዕናን ይገጥማሉ ከሊጉ መሪ ሲዳማ ቡና በ4 ነጥቦች አንሰው 6ኛ ስፍራ ላይ የሚገኙት ድሬዳዋ ከተሞች ወደ መሪዎቹ ለመጠጋት የሚያደርጉት ወሳኝ ጨዋታም ይሆናል ሃዲያ ሆሳዕናና ድሬዳዋ ከተማ ከዚህ ቀደም በሊጉ 10 ጊዜ ሲገናኙ በ4 ጨዋታዎች ሲሸናነፉ በ2 ጨዋታዎች ደግሞ አቻ ተለያይተዋል።